የመጀመሪያ የፍቅሬ መጀመሪያ የመጨረሻ የደስታዬ መደምደሚያ የበኩሩ ልጅ ህልሜ ምኞት ብርሃኔ ያብሰጋ ልጅ ነቶኪያ ምንድነው እሺ እሺ ምንድነው እሺ አደገ ደግሞ ዳዴ ማለት አልጀመረም። ዳዴ ማለት ጀምሯል። ይንቀሳቀሳል። ሰላም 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 ውዴኛ ማሮቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? ያውላችሁ ሩታዬና አብርሽዬ መጥተዋል በድጋሚ ማለት ነው። እያለሁ ልዑልዬ መጥተዋል። የኔ ቅመም የኔ ጨዋ ማለት ነው። ልዑልዬ ራሱ መጥቶልናል ዛሬማ። በቃ የዩቱቡ ዋና ቅመም ልዑልዬ መጥተዋል። ልዑልዬ ዌልካም የኔ ቡቹ ዌልካም። ፈገግ በይ እስኪ ፈገግ በይ ልዑልዬ። እና ልዑል በመምጣቱ በጣም ደስ ብሎኛል። አክስቱ ደግሞ እያያት ነው። ታይቀይሟት ነው መሰለኝ አላውቅም። ህጻናቶች እኮ ያውቃሉ እኮ ህጻናቶቹ። እና እያያት ነው። ይዩ አክስቱ እንዴት ትኩር ብሎ እንደሚያያት ልነግራችሁ አልችልም ማለት ነው። እና በጣም ደስ ብሎኛል። አብርሽ እንግዲህ ልዑልና ሩታ መረጠ። ልዑልና ሩታዬ መረጠ። እንግዲህ ምርጫ ትክክል ነው፣ አልተሳሳትክም። ምንም ብትሆን የልዑልዬ እናት ትሻልሃለች፣ የልጅህ እናት ትሻልሃለች። ነገ ደግሞ ያድግና እሱ ራሱ እንትን ሊልህ ይችላል ማለት ሊወቅስህ ይችላል ማለት ነው። ስለዚህ ከወቀሳም ድነሃል። ግን ልዑልዬ እንዴት ነው? ቆየ ቡዜ እያያት ያለው በሰላም ነው? ምን ነው ልዑልዬ ሆድህ የነገረህ ነገር አለ መሰለኝ። ሆድህ እናቴ ላይ እንደዚህ እየጮህሽ አባቴና እናቴ እንዳይታረቁ ፈልጋሽ ምናምን እያለ ነው በውስጡ እያለ ነው መሆን ያለበት። እስኪ ሰው እየሄደች ነው። እና ያው ትክክለኛ ምርጫ እንግዲህ መርጧል። ከአሁን በኋላ አትጣሉም የሚል ተስፋ አለኝ። እንግዲህ ከአሁን በኋላ ፍቅር በፍቅር ትሆናላችሁ፣ ወደ ድሮ ማንነታችሁ ወደ ድሮ ፍቅራችሁ ትመለሳላችሁ ብዬ ተስፋ አደርጋለሁ። አብርሽዬ እባክህ ወደ ቀልብህ ተመለስ። አብርሽዬ እባክህ መልካም ልጅ ሆን። እስኪ ቆፍጠን በል። እስኪ መልካም ልጅ ሆን። እስኪ ትዳርህን አክብር። እስኪ ሚስትህን አስከብራት። ማንም እየሰደባት እያስለቀስካት ዝቅ እያደረካት ሚስትህን እስኪ ከዚህ ሙድ ውጣ። እስኪ ወንድም አለሜ እስኪ ከዚህ ሙድ ውጣ እባክህ እና ሚስትህን አክብር። በተረፈ ትዳርህን አክብር። መጀመሪያ ፈጣሪህን አክብር፣ ከዛ ትዳርህን፣ ከዛ ልጅህን አክብር። እና ምርጫ በጣም ደስ ይላል። እሺ አብርሽዬ እንኳን ሩታዬ መረጥክ። እንግዲህ ሩታም ከዚህ በፊት እንደዚህ ብላ ነበረ። አህያ ምንም ቢቆም የጅብ ራት ነው። እቺ ተረትማ እኔ መቼም አረሳትም። እቺ ተረት ወይ የሩታዬ እቺ ተረት እኔ መቼም አረሳትም። እና ዞሮ አብርሽ የኔ ነው ምንም ቢሆን እውነተኛ ጋር አለ ስትለው ነበረ ትናንትና። እና ዞሮ አብርሽ የኔ ነው ብላ ፎክራ ነበረ። ይው ዞሮ የልጇ አባት ለራሷ አድርጋዋለች። በዚህም ብላ በዛም ብላ ብቻ የልጇ አባት ወደ እጇ መልሳለች፣ ወደ ራሷ መልሳለች። እና ኤፊ ደግሞ በጣም እንኳን ደስ አለህ። በቃ በእነሱ ጉዳይ ላይ ከድሮም ጀምሮ ማለት ነው አብርሽ የሩታ ፍቅር ራሱ አልቀበልም ካለ ድሮ ጀምሮ ራሱ ኤፍሬም ሲለፋ ነበረ ማለት ነው። ኤፍሬም ሲለፋ ነበረ። ከዚህ በፊት ትዝ ይላችኋል። ሩታዬ አብርሽ ወድሃለሁ ብላ ፈቅርሃለሁ ብላ ስትለምነው አብርሽ አልፈልግም ብሎ ሲያስቸግር ከጎናቸው ሆኖ ሁለቱም ፍቅረኛሞች እንዲሆኑ ፍቅሯ እንዲቀበላት ብዙ መስዋዕትነት የከፈለ ኤፍሬም ቢሆንም እስካሁን ግን ከሩታዬ አጠገብ አንድ ቀን እንኳን ሳይለይ እስካሁን ድረስ አብሯት አለ። በዚህ አጋጣሚ በጣም አመሰግንህ ወዳለሁኝ ኤፍዬ፣ በጣም አመሰግንሃለሁኝ። አንድ ቀንም ከሩታዬ ተለይተህ አታውቅም። የሩታዬ ክፋት አንድ ቀንም አወርተህ አታውቅም። ሁሌ ከጎኗ ነህ። በቃ አንተ ማለት
የባል ወንድም ሳትሆን መከታ ወንድም መከታ በቃ የሩታዬ ወንድም መከታ ብያለሁኝ እና በዚሁ ቀጥል። ሁሌ ከሩታዬ ጎን ሁን። ሁሌ ከአብርሽና ከሩታ ጎን ሁን። እሺ ኤፍሬምዬ በጣም አመሰግናለሁ።